ሰላም ጠናስትልን ክቡራትና ክቡራን ተመለካቾቻችን ከለንደን ስቱዲዮ በወቅታዊ ጉዳይ ላይ አንድ እንግዳ ይዘን ቀርብናል ይህ እንግዳችን በተደጋጋሚ ሰዓት ላይ በመቅረብ በኢትዮጵያ ሰብዊ መብቶች ፖለቲካዊ ጉዳዮች ላይ በመተንተን ይታወቃል የሰብዊ መብት ተሟጋቹ ያሬድ ሀይለማርያም ነው ስብስብ ለሰብዊ መብቶች በኢትዮጵያ ዋና ዳይሬክተር ነው ከብራስልስ በስካይፕ ቆይታ እናደርጋለን ያሬድ ስለ መልካም ፈቃደኝነት በኢትዮጵያ ሳተላይት ቴሌቪዥን ተመልካቾች ስም ከልብ አመሰግናል ወንድም አገኝ እኔም ስለጋበዛችሁኝ አንተንም ባልደረቦችንም ከልብ አመሰግናለሁ በቅርቡ አገር ቤት ደርሰ ምታል ኢትዮጵያ ሰብዊ መብቶች ጉባኤ ፕሮፌሰር መስፍንም ሽልማት መቀበላቸውን ሰምትናል እና ይህንን አህጉራዊ ሽልማት እንዲያገኙ ትልቁን እገዛ አድርገዋል እንደው በተለይ ኢትዮጵያ ሰብዊ መብቶች ላለፉት ሰባት ዓመታት ያደረገው አስተዋጽኦ መመስገን ያለበት ነው እንዲህ አይነት ነፃና ገለልተኛ መብት ማህበራትም በቀጣይነት ብዙ ስራ መስራት ይጠበቅባቸዋል ህዝቡ ማገዝ አለበት ዶግረ መንገድን ያው ደስታይንም ለመግለጽ ነው የነበረው ድባብ ምን ይመስላል ይህን በተመለክት ወንድማገኝ በጣም ነው ማመሰግነው ይህንን ስላነሳ አው የዓለም አቀፍ የሰብአዊ መብት ቀን የዚህ የዩኒቨርሳል ዲክላሬሽን ኦፍ ሁማን ራይትስ የተደነገገበትን ሰባ አንደኛ ዓመት ይከበር ነበር ለመጀመሪያ ጊዜ ኢትዮጵያ ውስጥ የሰብአዊ መብት ድርጅቶች በፍጹም ነፃነት ባህሉን ማክበር የቻሉበት ያብቻ ሳይሆን ከኮሚሽኑ ጋር በመንግስት ስር ካለው የሰባይ መብት ኮሚሽን ጋር በዶክተር ዳንኤል በቀለ ከሚመራው ኮሚሽን ጋር በጋራ ሆነው ይሄን በዓል አክብረዋል ሁለት ሳምንት ሙሉ ከዲሴምበር ሁለት ጀምሮ እስከ አስር ወይም ከዲሴምበር አንድ ጀምሮ እስከ አስር እና አስራ አንድ ባለው ጊዜ ውስጥ በአሉ ይከበር ነበር ሌሎች የሰብዓዊ መብት አለም አቀፍ እና አጉር አቀፍ የሰብዓዊ መብት ተሟጋች ድርጅቶችም ወደ ሀገር ውስጥ ገብተው ይሄን በዓል በጋራ ማክበር ተችሎ ነበር እና ይሄን አጋጣሚ በመጠቀም መቀመጫውን ኡጋንዳ ያደረገው ዲፌንደርስ ተብሎ የሚጠራው ድርጅት ፕሮፌሰር መስፍንን እና እሳቸው ያቋቋሙትን የኢትዮጵያ ሰብአዊ መብቶች ጉባኤ ይሰመጉን እንዲሁም ከይሰመጎ እኩል ሊባል የሚችል እድሜ ያለውን ብዙ መከራዎችን አብሮ ያሳለፈ እና በሴቶች መብት ላይ ሲሰራ የቆየውን የኢትዮጵያ የህግ ሴቶች ባለሙያዎች ማህበርን በጋራ ሁለቱን ድርጅቶች እና ፕሮፌሰር መስፍንን እውቅና እንዲያገኙእና ሽልማት እንዲያገኙ ተደርጓል የሽልማቱም ዋና አላማ አንደኛ አንድ ምዕራፍ ተሻግረናል መንግስት ሰብአዊ መብትን የሚጥስበት የሰብአዊ መብት ድርጅቶች በጋራ ሆነው ምንም መስራት የማይችሉበት የሰብዓዊ መብት ተሟጋቾች ታርጌት የተደረጉበት ጊዜ አሁን ለጊዜው ያ ከዛ ወተን ተሻክረናል እና መንግስት ሰብአዊ መብትን ለማክበር በተወሰነ ደረጃ ጥሩ ምልክቶች ያሳየበት ጊዜ ስለሆነ ሰብአዊ መብት እንደሞል በአለም አቀፍ በአሉንም ለማክበር እድሉ ስለተገኘ ያንን የትግል ምዕራፍ ዝም ብሎ የምንሻገረው ዝም ብለን ወደ የምናልፈው አደለም በዛ የታሪክ ሂደት ውስጥ ቢያንስ ሁሉንም ሰው መሸለም ባይቻል ሁሉንም ድርጅቶች መሸለም ባይቻል ግንባር ቀደም የሆኑ ምሳሌ ሊሆኑ የሚችሉ ምናልባትም በሌሎች በዓላት ላይ ደግሞ በአካል አብረውን ሊቆዩ የሚችሉበት እድል ጠባብ የሆነውን በድሜ አንጋፋ የሆኑትን የኔና የአንተ ደግሞ የቅርብ አለቃችን አስተማሪያችን አባታችን ፕሮፌሰር መስፍን ይሄን ሽልማት እንዲያገኙ ተደርጓል ይሰመጉና ይውላም ይሄንን ሽልማት ተቀብለዋል በጣም ደስ የሚል ትልቅ በተለይ ለወጣት የሰብአዊ መብት ተሟጋቾች የሚያበረታታ የሚያነቃቃ መንፈስ ነበረ ፕሮፌሰር መስፍንም በንግግራቸው ላይ እኔ ከዚህ በፊት በይለስ ስላሴ ግበየ ከቀዳማ ኃይለ ዩኒቨርሲቲ ከመንግስት ሽልማት ሁሉ በተደጋጋሚ ቀርቦልኝ እምቢ ብያለሁ እና ይሄንን ግን ዲዘርቭ አረጋሉ ይገባኛል ከሚገባቸው አካላት የተደረገ የሚገባ እውቅናና ሽልማት ነው እና በደስታ ነው የምቀበለው ብለው እዛ የነበሩትን ሰዎች ሁሉ ያስደሰቱበት ትልቅ መድረክ ነበረ እና እኔም በህይወት እያሉ እሳቸው ይህን ሽልማት ሲቀበሉ አብሬያቸው ጎናቸው ሆኜ መታዘብ በመቻሌ በጣም ደስ ብሎኛል በጣም ጥሩ ደስታው የጋራ ነው እንግዲህ ለሰብዊ መብት መከበር የቆሙ ግለሰቦች ልፋታቸው ዋናው በኢትዮጵያ ውስጥ የሰው ልጆች መብት ሁሉ በኩል ደረጃ እንዲከበር ነው የመብት ጥሰቶችም እንዲቆሙ ስለሆነ ይህንን ተግተው ለሚሰሩ ሰዎች ማበረታቻም ነው ይቀጥል እንላለን እንግዲህ ወደ ዛሬው ወደ ዋናው አጀንዳችን ስንገባ ህወሀት ከመቀሌ ባደረገችው ስብሰባ ብልጽግናን እንደማትከበል ገልጻለች ጥገኛ አስተሳሰብ ከያዘው ጋር መስመራችን አይገናኝም የሚል ነው እንግዲህ የአቋም መግለጫ ተነቧል ቀጣይ ደግሞ ወደ አራት ወር ገደማ የሚቀር ምርጫ አቀፍ ምርጫ ለስድስተኛ ጊዜ በኢትዮጵያ ይካሄዳል ተብሎ መንግስትም ገልጿል ተቃዋሚዎችም በተለይ ህወትና አንዳንድ ጽንፈኛ ኃይሎች ይህ ምርጫ ካልተካሄደ ሞተን እንገኛለን የሚነገራል ከምርጫ በፊት ደግሞ ኢትዮጵያ ውስጥ አሁን የሚታየው ነገር ትንሽ ምስቅልቅል ያለ ነገር አለ የህገ በላይነትን በማስከበርም ጭምር እንደው እስቲ ከዛሬው ነገር እንነሳ ያው ተያያጅነትም ስላለው ህዋት ያው በይፋ ገልጻለች በተደጋጋሚ ስትለው የነበረው ነገር ከብልጽግና ፓርቲ በይፋ ራሱን አግልሏል ይህንን ባለ ዘጠኝ አቋም መግለጫ በመውጣት አሳይቶናል ና ከቀጣዩ ምርጫ ጋር አያይዘ ከዚህ ቀደምም ስናነሳ ያነሳ ሀሳብ ነበርና እስቲ አንድ ላይ እንዴት ነው የምታየን አዎ ዛሬ ህወሀት የሁለት ቀን በጣም አስቸኳይ ያለበትን መግለጫ ጉባኤ አካሂዶ መግለጫ አውጥቷል ግን በመግለጫው ላይ ምንም የተለየ አዲስ ነገር ሙሉ መግለጫውን ገና አላነበብኩትም ግን ዜናውን እና የተወሰኑ የተጨመቁ ነገሮች ማየት ችዬ ነበረ እና ብዙም አዲስ ነገር አላገኘሁበትም ያው ይጠበቅ የነበረውን ያንኑ የህወሀትን ግትር አቋም በማዕከላዊ ኮሚቴው በህወሀት አመራሮች ይቀነቀን እና በየጊዜው ይገለጹ የነበሩትን ነገሮች በጠቅላላ ጉባኤ አጸድቆ በጠነከረ መንገድ ይዞ የመምጣት ነገር ነው የታየው ብልጽግና ፓርቲን እንደማይቀላቀሉ አካሄዱም ትክክል እንዳልሆነ ህገወጥ እንደሆነ እንደማይስማሙበት ገና በጊዜ ነው ከሂደቱም ራሳቸውን ያወጡት ይሄንን ከዚህ በፊት እኔ እናንተ ባደረግነው ነው ውይይትም ላይ ህዋት እስከዚህ ጫፍ ድረስ ሊሄድ እንደሚችል አንስተን ስናወራ ነበረ ስለዚህ ምንም አዲስ ነገር የለውም መግለጫው ላይ ግን የሚያሳየው ነገር አለ አንደኛ በጠቅላላ ባለው የፖለቲካ የሀገሪቷ ፖለቲካ ሂደት ውስጥ እነ ሰዎች ደስፐሬት የመሆን በዛው በጀመሩት ስተት ገፍቶ የመቀጠል እና ዝም ብሎ የመላተም ነገር ነው የያዙት የመለሳለስ አሁንም በህወሀት በኩል በሚወስዷቸው የፖለቲካ አቋሞች ሁሉ የትግራይ ህዝብ ታሳቢ እንዳልሆነ ነው የምታየው ራሳቸውን እና ፖለቲከኞቹ የራሳቸውን ጥቅም የራሳቸውን የፖለቲካ ፍላጎት ጓቸውን እሱን ነው መነሻ እያደረጉ እልህ የተጋባበት የፖለቲካ ውሳኔ ነው የምታየው እንጂ ጠቅላላ የትግራይን ህዝብ ጥቅም በተለይ ደግሞ በህወሀት አፈና ስር ላለው ለትግራይ ህዝብ ለረጅም አመት እንደሌላው ህዝብ ሲሰቃይ ለኖረው የትግራይ ህዝብ አሁን ጠላት ከየቦታው ተነስቶ እያሉ አጋር ሊያደረጉት ለፈለጉት የትግራይ ህዝብ ዛሬ የደረሱበት ውሳኔ የበለጠ ችግሩን የሚያጠናክር ነው የሚሆነው የትግራይ ህዝብ መከራ በከፋ ሁኔታ የሚቀጥልበት ጊዜ ትንሽ የመራዘሙን ነገር ነው የሚያረጋግጠው እንጂ የተለሳለሰ እንደ ፖለቲከኛ መደራደር በተለይ ለህዝብ ጥቅም የሚያስብ ድርጅት ከሆነ የትግራይ ህዝብ ምን ቢሆን ነው የተሻለ ሊጠቀም የሚችለው የሚለውን ነገር ከግምት ያስገቡም አይመስለኝም እና እነዚህ በሙስና በሰብዊ መብት ጥሰት የሀገሪቷን ህግ በመጣ እስከ ማህበር ከቀረው የህብረተሰብ ህዝብ ጋር ሲላተሙ የኖሩ የህወሀት አመራሮች በዛው ስተታቸው ጸንተው የመቀጠላቸውን ነገር ነው የሚያረጋግጠው በይፋ አንድ እሱ ነው ሁለተኛው እንግዲህ አሁንም አገሪቷ ውስጥ ለተጀመረው ለውጥ ወይም ሪፎርም እንቅፋት ሆነው መቀጠላቸውንም ጭምር ነው ያረጋገጡት እና ሌላው ቀርቶ በብልጽግና ፓርቲ ላይ ያላቸውን ቅሬታ ምራሱ በተለያዩ በህግ ወይ በተለያዩ መንገዶች የመፍታት አዝማሚ አደለም የሚታየው እና ይሄ ቀጣዩ ምርጫ ላይ ትልቅ እንቅፋት የሚሆን ይመስለኛል አንደኛ በቀጣዩ ምርጫ በሀገር አቀፍ ደረጃ ያለው ችግር እና ይካሄዳል አይካሄድም የሚለው ውይይት እንዳለ ሆኖ በቀረው የአገሪቷ ግዛት ውስጥ ምርጫው በታቀደበት ጊዜ ወይም ከተራዘመን በኋላ እንኳን ባሉ ጊዜያቶች የሚካሄድ ቢሆን አሁን ባለው መገፋፋት ከሴንትራል ገቨርንመንቱ ጋር ባላቸው አሁን ባለው መገፋፋት ትግራይ ውስጥ ምርጫ ይካሄዳሉ የሚለው አሳሳቢ ነገር ነው። ምርጫ ቦርድ በነፃነት ትግራይ ክልል ውስጥ ራሱን ማደራጀት ይችላል ወይ የሌሎች ተቃዋሚ ሀይሎች ትግራይ ክልል ውስጥ ገብተው የመወዳደር ነፃነት ይኖራቸዋል ወይ ለምርጫ በምን መንገድ ነው ራሱን የሚያዘጋጀው የሚለው ጥያቄ ውስጥ ነው አሁን ባለው ሁኔታ እንግዲህ ዛሬ ያጸደቁት አንዱ ነገር ህዋት ከገዢው ፓርቲ ራሱን አግልሏል እና ገዢነቱ ትግራይ ክልል ውስጥ ብቻ ሆኖ በዛው የሚቆይ ሆኖ አገሪቷን ከሚያስተዳድረው ገዢ ፓርቲ ግን ራሳቸውን አውጥተዋል እና ተቃዋሚ ነው የሆኑት ስለዚህ መካከላዊ መንግስቱን የሚያስተዳድረው መንግስት ተቃዋሚ የሆነ ድርጅት ነው ትግራይን አሁን እያስተዳደረ ያለው ያ በህግ አፈጻጸሞች ላይ በበጀት አጠቃቀም ላይ በቀጣይ በሚኖሩ ማዕከላዊ መንግስቱ ለመላ ሀገሪቷ በሚያወጣቸው አዳዲስ እቅዶችና እና ፖሊሲዎች አፈፃፀም ላይ ሁሉ ልክ ትግራይ ላይ ሲደርስ ትልቅ አደጋ የሚፈጥር ይመስለኛል እና ይህን ክፍተት አሁን የሽምግልና ሳይክሉንም ጨርሷል ውይይትም ለሽምግልና በሮች ክፍት አልነበሩም ወይም የተሞከሩም ነገሮች ካሉ ለህዝብ ይፋ አልሆኑም እና ፌል አድርገዋል ማለት ነው። ስለዚህ ከአብይ ዶክተር አብይ ከሚመራው አስተዳደር ጋር ያላቸው ፍቺ በደንብ ቁልጭ ብሎ ወጥቷል በሌላ መንገድ ቀደም ብለው ትግራይ ክልል ውስጥ ያሉ አንዳንድ ምሁራን ይሄ የዲፋክቶ ስቴት አካሄድ ነው የሚያዋጣን የሚል ነገር ደጋግመው ይናገሩ ነበር ያ እንደማይሆን ደግሞ ያንን ይሄ ምክር ቤት የሚንዶርስ እንዳላረገው ያን ሀሳብ የምታየው ጸባችን ከብልጽግና ፓርቲ ጋር ነው እንጂ ከፌዴራል መንግስቱ ጋር በህገ መንግስቱ እና በቀሩት የሀገሪቷ ህጎች ያለን ግንኙነት በነበረው ሁኔታ ይቀጥላል ይላል እና ግን አፈጻጸም ላይ ብዙ ችግሮች የሚፈጥር ይመስለኛል እንዴት ይቀጥላል የሚለው ራሱ እንግዲህ ከዚህ በፊት የተነሱ ተደጋግመው ያየናቸው ችግሮች አሉ በፌዴራል ከፍተኛ ፍርድ ቤት ደረጃ የስር ትዛዝ የወጣባቸውን ሰዎች እንደ ምሽግ ደብቀው ከሌላ ሰጥተው ለፍርድ እንዳይቀርቡ ያደረገ ክልል ነው እንደዚህ ተመሳሳይ ሌሎች መተላለፎች ከማዕከላዊ መንግስቱ ጋር ታያለ እና የአሁኑ ሁኔታ የበለጠ ችግሩን የሚያካረረው ይመስለኛል በጣም አመሰግናለሁ በተለይ ምርጫ ሲደርስ ደግሞ ችግሩ የበለጠ እየከረረ ይመጣል ህዋት ባለፈው ህዝባዊ ኮንፈረንስ ብሎ ባየነው ጉባኤ ላይም የቀድሞ መዝሙሮች እና ዜማዎች ቀረርቶች ነው እየሰማን የነበረው አአምስተኛ ዓመቱንም ሲያከብር ያ በድምቀት ይቀጥላል ነው ያለው በዛን ጊዜ ባወጣው መግለጫ በትግራይ ውስጥ የትግራይን ሰላም ሊያደፈረሱ የጥገኛ መልእክተኞች ወይም ባንዳዎች የሚሏቸውን ሰዎች እርምጃ እንደሚወስዱ ዶክተር ደብረጽዮንም ገልጸው ነበረ ከዛ በኋላ የአረና አባላትም እስራት ድብደባ የተለያየ ወከባ የተፈጸመ ነው ስለዚህ ዛሬ እንግዲህ ይፋ ባደረጉት ከብልጽግና መገለላቸውን እስካሁን የተሽሞነሞነ ነገር ነበረ ህዝቡን አዋይተን ምናምን ከዛ በኋላስ ማዕከላዊ ኮሚቴ ተብሎ ዛሬ መጨረሻ ውሳኔ ነው በዚህ ውሳኔ ከዚህ ብልጽግና ጋር አይቀጥሉም ምርጫው የሚካሄድም ከሆነ ትግራይ ውስጥ እነዚህን በተለይ የተለየ ሀሳብ ያላቸውን ሰዎች አስቀድመው ፈርጀዋል ትግራይ ውስጥ ደግሞ አስተዳደሩ ጸጥታው ቢሮክራሲ ሁሉ በህዋት ነው አንድ ለአምስት እርነፋው እንዳለ ነው ይሄ ባለበት ሁኔታ ትግራይ ውስጥ ምርጫ ማካሄድ ይቻላለ የሚል ጥያቄ ይነሳል የትግራዩ ችግር እንዳለ ሆኖ ኢትዮጵያ ውስጥም አሁን ጥንፍ የረገጡ አስተሳሰቦች አመለካከቶች ባሉበት ሁኔታ ውስጥ ከምርጫ ቦርድ ጀምሮ ያሉ ብዙ እንከኖች ማውጣት ይቻላል በተቃዋሚ ፓርቲዎች ያለ እንቅስቃሴ በክልሎች ያለ የጸጥታ ጉዳይ እነዚህን ስትደባልቀው በዚህ በቀሪ አራት ወራት ጊዜ ውስጥ ለስድስተኛ ጊዜ የሚካሄደው ሀገራዊ ምርጫ ነፃ ፍትሃዊ ወይም ተአማኒ ሊሆን ይችላል ወይ አስቀድመን እንደው ምናልባት ችግሮች ተግዳሮቶችን እያነሳን ከዛ በኋላ ወደ መፍትዎች እሺ በጣም ጥሩ ጥያቄ ነው ይሄ የፊታችን ምርጫ በጣም ብዙ ፈተናዎች ብዙ ጣጣዎች ገና ከወዲሁ የተጋረጡበት ነው የትግራይ ጉዳይ እንዳለ ሆኖ በመላ ሀገሪቷ እንግዲህ ምርጫ ለማካሄድ ምርጫው ነፃና ፍትሃዊ በሆነ ሁኔታ ለማጠናቀቅ ሀገሪቷ ውስጥ ያለው የሰላም ሁኔታ ወሳኝ ነው። የማከላይ መንግስቱ በመላ ሀገሪቷ በህግን የማስከበር ሰላምን የማረጋጋት ስራዎች ምናልባትም ከስድስት ወር ከአራት ወር ቀድሞ ሊሰራቸው የሚገቡ ነገሮች እስካሁን ደስ አልተሰሩም እንደውም አሁን እንደምንሰማው በአንዳንድ በአማራ ክልል በኦሮሚያ ክልል ህፃና ልጆች የዩኒቨርሲቲ ተማሪዎች ሁሉ ለተለያየ ጥቃት መታፈን ሁሉ እየገጠማቸው ሰዎች እንዳሉ እየሰማን ነው እና ከዛ አልፎ በአንዳንድ ዩኒቨርሲቲዎች ትምህርት የትምህርት መማር እና ማስተማር ሂደት ሁሉ ተስተጓጉሎ መዘጋታቸውን ጭምር ከየ በየዩኒቨርሲቲ ውስጥ ተማሪዎች ሲገደሉ ታያለህ ለጥቃት ሰለባ ሲሆኑ ታያለህ እነዚህ ከሃይማኖት ግጭቶች ጋር ወደ ሃይማኖት ግጭት ማህበረሰቡን የሚያመሩ ሆን ተብሎ የሃይማኖት ተቋማትን ታርጌት የማድረግ አሁን መውጣ ላይ የተከሰተው የመስጊዶች መቃጠል ከዛ በፊትም እንደዚሁ በቤተክርስቲያኖች ላይ የሚፈጸሙ ጥቃቶች እንደዚህ እንደዚህ ያሉ ነገሮች አገሪቷ ከአንድ ግጭት ወደ ሌላ ግጭት ከአንድ ግጭት ወደ ሌላ ግጭት እየሄደች መረጋጋት እንዳይኖር እየተሰራ ነው ያለው። በሌላ በኩል ያንን ሙሉ በሙሉ ለመቆጣጠር በጣም መንግስት እየተንገዳገደ ያለበት ሁኔታ ነው ያለው ስለዚህ ትምህርት በሰላም ማካሄድ ማችልበት እንግዲህ ትምህርት ማካሄድ ማለት በጣም ሚኒመም የሆነ የጸጥታ ጉዳይ የሚጠይቅ ነው ስለዚህ በትምህርት ቤቶች በዩኒቨርስቲዎች ደረጃ ያለን ሰላም ማስጠበቅ ባልተቻለበት ሁኔታ ውስጥ ምርጫ ብዙ ጊዜ ሁሌ በፖለቲካ ሙቀት የታጀበ ነው ግጭቶች አሉበት ንትርኮች አሉበት የፖለቲካ ኃይሎች ለስልጣን በሚያደርጉት ግብግብ ሁሌ ፍጥጫ አለ ከምርጫ ምርጫ እስከ ምርጫው በኋላ ባለው ጊዜ ውስጥ ሁልጊዜ የታፈነ የታመቀ የፖለቲካ ኢንቫይሮንመንት ነው ያለው እና በዛ ላይ ነው እንደገና ስርዓት አልበኝነት የህግ ጥሰት የእርስ በርስ ግጭቶች እየተካሄዱ ያሉት ስለዚህ የትግራይ ጉዳይ እንኳን ሳይነሳ በቀረው የሀገሪቷ ክልሎች ውስጥ አሁን ባለው የሰላምና መረጋጋት ሁኔታ ምርጫ ማካሄድ ይቻላሉ የሚለው ዛሬ ላይ ባለንበት ሁኔታ ጥያቄ ውስጥ ነው እሱ በቀጣይ ባሉት ጥቂት ጊዜያቶች ውስጥ መንግስት ሰላም አስከብሮ የታጠቁ ሀይሎች አሉ በአማራ ክልል አካባቢ የሚንቀሳቀሱ በኦሮሚያ ክልል አካባቢ በደንብ ታጥቀው ተደራጅተው መንግስትን የሚጋጩ የአካባቢውን ሰው ሰላም የሚነሱ ሰዎች አሉ ኃይሎች አሉ እነዛን መቆጣጠር ይችላሉ እነዚህን ነገሮች እንዳለ አስቀምጠን ደግሞ ወደ ትግራይ ሁኔታ ስንመጣ ህዋት። ይሄ ለውጥ ከመጣበት ጊዜ ጀምሮ አንዳንድ ጊዜ በመንግስት ባለስልጣናትም ጭምር በይፋ እየተወቀሰ ያለ ድርጅት ነው በአንዳንድ የሀገሪቷ ክልሎች እየተፈጠሩ ያሉ ግጭቶችን ከጀርባ ሆኖ ስፖንሰር ያደርጋል በገንዘብ ይረዳል ለህገወጥ ስራ የተሰማሩ ኃይሎችን ያደራጃል በህገወጥ አገሪቷ ውስጥ በከፍተኛ ሁኔታ እየተሰራጨ ያለ እና የሚንቀሳቀስ የጦር መሳሪያን ጭምር በማከፋፈል በማሰራጨት እጃቸው አለበት ተብሎ እየተከሰሰ ያለ ተቋም ድርጅት ነው ህወሀት እና በላዩ ላይ አሁን ደግሞ ሙሉ በሙሉ እንደዚህ በለየ መንገድ ከማዕከላዊ መንግስቱ ጋር በተለይ ደግሞ ከገዢው ፓርቲ ጋር እንዲህ አይነት ፍቺ ውስጥ መግባታቸው ህወሀት በባህሪው አፋኝ ድርጅት ነው ሰብአዊ መብት በመጣት አለም ያወቀው ድርጅት ነው ስለዚህ ይሄንን አሁን ዶክተር ደብረጽዮን ተናገሩ ያልከውን አንዳንድ ቅጥረኞች ትግራይ ክልል ውስጥ ሲንቀሳቀሱ ካገኘን ጥቃት እንወስዳለን የሚለው ነገር ያንኑ ያፈናውን ነገር በተጠናከረ ሁኔታ እንቀጥላለን የሚል ነገር እንደተናገሩ ነው የምቆጥረው ከዛም ተከትሎ የወሰዷቸው ባረና አባላት ላይ የወሰዷቸው እርምጃዎች እሱ ነው ያንኑ የህወሀትን ባህሪ ነው የሚያሳዩት እና በዚህ ሁኔታ የመቶ ፐርሰንት ምርጫ ቪክተሪ ያመጣ ድርጅት ትግራይ ውስጥ ዛሬ እሱን ሊገዳደረው የሚችል ሊያሸንፈው የሚችል ተወዳዳሪ ሀይል እንዲኖር ይፈቅዳል ብዬ አላስብም ቢፈቅድም እንኳን አሁን ባለው አካሄድ ከማዕከላዊ መንግስቱ ጋር ተግባብቶ መስራት ካልቻለ እንግዲህ አሁን ከዚህ በፊት የተፈረሙ ኮድ ኦፍ ኮንዳክቶች አሉ በፖለቲካ ፓርቲዎች መካከል ግን አሁንም ምናልባት ከአስፈላጊ ከሆነ የሚፈራረሙ ይመስለኛል ብልጽግና ፓርቲን ጨምሮ እና ህዋት እንደ አንድ ተቃዋሚ ድርጅት ሆኖ ነው ወይም የትግራይ ገዢ ፓርቲ ሆኖ ነው መጥቶ ወደዚህ አይነት ድርድር ውስጥ የሚቀመጠው አብሮ ቁጭ ብሎ ስለመነጋገር ከሌሎች ፓርቲዎች ጋር ለፉክክር ሀሳብ ዲቤት ለማድረግስ ፓርቲው ዝግጁ ነው ወይ ያንን ምንም አያሳይም አሁን ያለው የህዋት አቋም ስለዚህ ትግራይ ውስጥ በዚህ በቀጣዮቹ አጭር ጊዜ ውስጥ ምርጫ ይካሄዳል በተለይ በአራት በኋላ ምርጫ ይካሄዳል የሚል ለእኔ ቅዠት ነው የሚሆነው አንድ ሁለተኛ ህዋት ምናልባትም እንደ ስትራቴጂ በሌሎቹ የሀገሪቷ ክልሎችም ጭምር ምርጫው እንዳይካሄድ በአደባባይ ምርጫው ቀኑ መታለፍ የለበትም ይላል ግን ደግሞ ምርጫው በሌሎቹ ሀገሪቱ አካባቢዎች እንኳን እንዳይካሄድ እና ምርጫው በወቅቱ በሰላም እጦት ምክንያት ካልተካሄደ ደግሞ በነ ዶክተር አብይ ላይ የሚነሳ ከሌሎች አካላቶች የሚነሳ ተቃውሞ ካለ ከዛም ለማትረፍ ጭምር ገፍቶ ሚሄድ ይመስለኛል ህወት እና እነዚህን ነገሮች ከወዲሁ እንዴት ፊክስ ማድረግ ይቻላል የሚለው አሁንም ወደ ብሔራዊ ንግግር አገራዊ ውይይት መገባት አለበት አሁን አገሪቷ ውስጥ ያለው ተጨባጭ ሁኔታ በትግራይ ብቻ ሳይሆን በሌላው የአገሪቷም ክፍል ምርጫ በዚህ በአጭር ጊዜ ውስጥ ማካሄድ መቻሉን ጥያቄ ውስጥ እንድንከት የሚያደርግ አሳሳቢም አስገዳጅም ሁኔታ ነው ያለው እና በመንግስት በኩል በተለይ በማዕከላዊ መንግስቱ በኩል ምን አይነት ፈጣን እና ሰፊ እርምጃ ህግ በማስከበር ረገድ በዚህ አጭር ጊዜ ውስጥ ይወሰዳል የሚለው አሁንም ብዙ የሚታዩ ምልክቶች የሉም እና ትግራይ ላይ ብቻ አይደለም አደጋ ያለው ልልህ ነው በጣም ጥሩ ወደ ተቃዋሚዎች እንምጣ ምርጫው መደረግ አለበት ከሚሉት መካከል የኦፌኮው ሊቀመንበር ፕሮፌሰር መራራ ጉዲና ይገኛሉ እዚህ ቡድን ውስጥ ደግሞ በተለይ ባለፉት ሁለት ዓመታት ችግር በመፍጠር የሚታወቀው ጀዋር መሐመድ አንዳንዶቹ እንደሚሉት ለህግ መቅረብ የሚገባው ሰው አስተባባሪ ሆኖ የጥምረት ሁሉ ላይ ከኦነጋ ከኦሮሞ ብሔራዊ ከጀነራል ገማል ከልቹ ከሚመራው ጋር አይተነዋል እና አባል እንደሆነ ተጠቅሷል ፕሮፌሰር መረራ ከምርጫው በፊት ብሔራዊ የአንድነት መንግስት ያስፈልጋል መግባባት መነጋገር ይላሉ በሌላ መልኩ ከአዲስ ዘመን ጋር ባደረጉት ቆይታ ነው ይሄ ግለሰብ ደግሞ ምርጫው ካልተደረገ እኛ ያላደረግ ነው እኛ ያልወሰንነው ነገር መንግስት የማይፈጽም ከሆነ ሌላ አደጋ ነው የሚል ነው ራሱን ከህግ በላይ የማየት ነገር አለና በተለይ የኃይል አሰላለፉን ስታየው እዚህ አካባቢ ውጥረት ለመፍጠር የተዘጋጀ ኃይል እንዳለ በሌላ በኩል ደግሞ በዜግነት ፖለቲካ ውስጥ የሚንቀሳቀሱት በጣም ውስን ቡድኖች ናቸው የሚንቀሳቀሱት ዜማ በብዙ ቦታዎች ስብሰባ እያደረገ ነው ፖሊሲዎችን እያወጣ ነው ሌሎች የተቃዋሚ ፖለቲካ ፓርቲዎች ወደ ስልሳ የሚሆኑት ደግሞ ምርጫ ቦርድ ላይ ራሱ የወጣው ህግ መመሪያ ደንቡ ችግር አለበት ይሄ ካልተሻሻለ ወደዛ መግባት አንችልም ብለው ቅድመ ሁኔታዎችን አስቀምጠው በኩርፊያ የሚሄዱ እንደገና ተቃውሞ የሚያሰሙ አሉ ብልጽግና ፓርቲ ደግሞ ምርጫውን አደርጋሉ ብሎ ካምፔን የሚመስል ነገር ጠቅላይ ሚኒስትሩን በአደባባይ የሚሊም ንግግር አድርገዋል እነዚህ ሶስቱ የተለያዩ ኃይሎች አሰላለፉን ስታየው እንግዲህ የብሔርተኞች ከህዋት የፌዴራላይስት ኃይሎች ንቅናቄ ብለዋል እነዚህም የፌዴራሊስት ኃይሎች ንቅናቄ የሚነገር አለበት በኦሮሞ የፖለቲካ ኃይሎች አካባቢ ብልጽግና ፓርቲ የሚሄድበት አለ ዜማ አለ ከዜማ ውጭ ደግሞ አራተኛው ቡድን በብሄርም በሀገር አቀፍ ደረጃ የተደራጁ ምርጫ ቦርደ ራሱ ያወጣቸው ህጋዎች ወይም ምክር ቤት የጸደቀው ፍትሃዊ አይደለም ሚል ተቃውሞ ያቀርባል እነዚህ ድብልቅልቅ ያሉ ነገሮች ሳይፈቱ ስለ ምርጫው ማውራትም ትንሽ ምናልባት ማጥራት ያስፈልጋል ህዝቡም ግንዛቤ እንዲያገኝ ምንድን ያንተ እይታ እነዚህ የጠራቸው የዋና ዋና የፖለቲካ አክተሮች ሁሉም ከራሳቸው ካሉበትም አንጻር ግን በተለያየ መንገድ ነው ምርጫውን አስመልክቶ ያላቸውን አቋም እራሱ እያንጸባረቁ ያሉት እና ከገዢ ፓርቲ ብንጀምር እንደ ገዢ ፓርቲ አሁን የዶክተር አብይ የሚመሩት ብልጽግና ፓርቲ ዛሬ ላይ ቆሞ ምርጫው ይራዘም ሊል አይችልም ስልጣን የያዘው እሱ ነው ሀገሪቷን እያስተዳደረ ያለው እሱ ነው ስለዚህ ምርጫው ይራዘም ሲል በህገመንግስቱ መንግስቱ ከተፈቀደልኝ ጊዜ በላይ ሀገሪቷን ላስተዳድር ብሎ እንደመጠየቅ ነው የሚቆጠረው ስለዚህ ቢፈልግም እንኳን ጥያቄው ከሌሎች ሀይሎች ተገፍቶ እንዲመጣ ነው እንጂ የሚፈልገው ወይም ሌሎች አስገዳጅ የሆኑ ነገሮች ሀገሪቷ ውስጥ እስኪኖሩ ድረስ ይጠብቃል እንጂ እስከ መጨረሻዋ ሰዓት ድረስ በራሴ ምክንያት ምርጫው ወይኔ ስላልተዘጋጀው ወይ እንዲህ ስለሆንኩኝ ሊል አይችልም ያ ማለት የምገዛበት ጊዜ ራዘምልኝ ማለት ነው በቀጥታ ግጭት ይቀሰቅሳል ስለዚህ በነ ዶክተር አብይ በኩል ምርጫውን በቀኑ እናካሄደዋለን የሚለው ነገር ከልብ ይሁን አይሁን ግን ሊሉ የሚችሉት አሁን ባለው ሁኔታ ይህም ብቻ ነው አንድ ሁለተኛ ከልባቸው መሆኑን ግን ከዚህ ቃል ያለፈ አንድ እርምጃ ኔ ማየት እፈልጋለሁ የህግ የበላይነትን የማስከበር ስራቸውን ሰላም የማረጋገጥ ስራቸውን በዛ ላይ በጣም በቁርጠኝነት ተገቢ የሆኑ ህጋዊ እርምጃ መውሰድ ባለባቸው ሰዓት ተገቢውን ህጋዊ እርምጃ እየወሰዱ ህግና ሰላም የማስከበሩ ስራ በቀን ተቀን ሁኔታ ውስጥ ኢምፕሩቭ እያደረገ ከመጣ በእርግጥም ቁርጠኝነት አላቸው ማለት ነው ስለዚህ ምርጫው አይራዘምም በለቱ እናካሄዳለን የሚሉት ከልባቸው ነው ብዬ ወስዳለሁ ነገር ግን አገሪቷ በጣም ሲሪየስ የሆኑ የአለመረጋጋቶች ግጭቶች ችግሮች የሰዎች መሞት ሲከሰት ገዢው ፓርቲ እያደረገ ያለውም ልክ እንደኛ እንደ ማንኛውም ኮንሰርን የሆነ ፓርቲ አካል ወጥተው እዚህ እንዲህ ቦታ ስለተፈጠረው ነገር እናዝናለን በጣም ያሳዝናል እንዲህ ባይደረግ ጥሩ ነው እንዲህ አታርጉ እያሉ ምክር ሀዘን ምናምን አይነት መግለጫ እየሰጡ ምንም አይነት ህጋዊ እርምጃ ሲወስዱ በግልጽ የማይታይ ከሆነ ዝም ብሎ ከከንፈር ያላለፈ ምርጫው በጊዜው ይካሄዳል የሚለው ነገር ከልብ አደለም ማለት ነው በገዢው ፓርቲው በኩል ምርጫው እንዲራዘም በውስጥ ይፈለጋል ግን እሱም መናገሩ የሚያመጣው መዘዝ ስላለ ለዛ የሚጠነቀቁ ነው የሚመስሉ ስለዚህ እኔ ያንን የምለካው ከልባቸው ምርጫው በእለቱ እንዲካሄድ ከሆነ ዘግይተዋል ግን አሁንም ከዘገየ ከቀራ የዘገየ ይሻላል ከዛ አሁንም ቢሆን ህግ በማስከበር ረገድ ስራቸው መስራት አለባቸው። አንድ እሱ ነው በተለይ የብሄር ድርጅቶች አሁን ኦሮሚያ ክልል አካባቢ ያሉትን ድርጅቶች ስታነሳ እነሱ ምርጫው በለቱ መካሄድ አለበት ሲሉ ብዙዎቹ አሁን ባለው ሀገሪቷ ውስጥ አሁን ባለው ሁኔታ በተፈጠሩት አለመረጋጋቶች እና ውጥረቶች የተነሳ ክልሎች በነዚህ በየክልሉ ባሉ የብሄር ድርጅቶች ነው ቁጥጥር ስር ነው ያሉት ማለት ይቻላል ከገዢው ፓርቲም ሞር በበለጠ በየክልሉ ኦሮሚያ ክልል ብቻ ሳይሆን በሌሎች ክልሎችም በጣም ጎልተው ህዝቡን እንደልባቸው ሞቢላይዝ ያደረጉት ስብሰባ የሚጠሩት ያለምንም ችግር ቅስቀሳ እያደረጉ ያሉት በየአካባቢው ላይ ያሉ የብሔር ድርጅቶች ናቸው ስለዚህ ያ ኮንስቲትዌንሲያቸው በሌላ ተፎካካሪ ሀይል መጥቶ ራሱን አደራጅቶ አጠናክሮ የፓርቲ አጀንዳውን አስተዋውቆ ሳያማልልባቸው ወይም ሌላ ተጋሪ ተጋፊ ኃይል ሳይመጣ በዚህ ወቅት በዚህ አጭር ጊዜ ውስጥ እነሱ ላለፉት ሁለት አመታት ሲንቀሳቀሱ በስቴዲዮም እያዳራሹ ህዝቡን ሲያደራጁ ሲቀሰቅሱ ስለቆዩ በዚሁ በተጋጋ ሙቀት ምርጫ ውስጥ ቢገባ ያለምንም ችግር ስልጣን የማግኘት አቅማችን እና እንትኑ እድሉ ሰፊ ነው የሚል ድምዳሜ ላይ ያሉ ይመስላሉ እና አንዳንዶቹ እንደውም አፍ አውጥተው እንዲህ አይነት የፖለቲካ አስተሳሰብ የምታራምዱ ሰዎች እኛ ክልል እንዳትመጡ እዚህ ቦታ እንዳትመጡ እዚ ቦታ እንዳትሄዱ የሚል ማሳሰቢያ ሁሉ ሲሰጡ ትሰማለህ ስለዚህ የኦሮሚያ ክልል ውስጥ ሙሉን የኦሮሞን ህዝብ ድጋፍ እኔ ያገኛለሁ ብሎ የሚያስብ ድርጅት ምርጫው ዛሬ የሆኑ ቢካሄድለት ደስ ይለዋል አማራ ክልል እንደዚሁ የሚያስብ ድርጅት ዛሬ ምርጫ ቢካሄድለት ደስ ይለዋል ስለዚህ ከራሳቸው የፖለቲካ የስልጣን የሚያገኙበት ስሌት የሚያነሱት የግፊት ነው እንጂ የጠቅላላ የሀገሪቷን የፖለቲካ ችግር አብረው ታሳቢ አድርገው ሀገሪቷ ውጥንቅጥ በሆነ ሁኔታ ውስጥ ነው ያለችው ሁሉም የፖለቲካ ፓርቲዎች እኩል እድል አግኝተው እየሰሩ አደለም ያ ደግሞ የሚፈጠረውን የዴሞክራሲያዊ ግንባታ ሂደት ያደናቅፋል ነጻና ፍትሃዊ ምርጫ እንዳይካሄድ ያደርጋል ስለዚህ ለዛ አስቲ የተሻለ እድል እንፍጠር አይሉም በአንዳንድ ሁኔታ እንደውም የምታየው ምርጫው እንዳይራዘም የሚሉ ሰዎች በተቃራኒው ለግጭቶች ሁሉ ደግሞ መባባስ ምክንያት ሆኖ ታያቸዋለህ እና ግጭት ያፋፍማሉ በአንዳንድ ቦታዎች ላይ ግጭት ይቀሰቅሳሉ ሰዎች ሲጋጩ ሁሉ ግጭቶች ሞር እንዲጋጋሙ የሚያደርጉት እነሱ ናቸው በሌላ መልኩ ደግሞ ስለ ፓርቲ ስለ ምርጫ ሲወራ የምርጫው ቀን እንዳይራዘምብን ብለው ደግሞ መንግስትን ሲሞግቱ ታያለህ እና ፍጹም የተቃረኑ ነገሮች ናቸው ስለዚህ ምንድን ነው የሚፈልጉት የሚለው ራሱ ጥያቄ ውስጥ ነው ያለው ስለዚህ ምርጫው ቢካሄድም ቢራዘምም እነዚህ ሰዎች በሁለቱም መንገድ ከመንግስት ጋር ለመጋጨትም ዝግጁ የሆኑ ማስጠንቀቂያ ሁሉ የሚሰጡ አሉ ሌሎቹ ደግሞ ፍጹም ከገጠማቸው ቻሌንጅ ምክንያት እኛ ከአዲስ አበባ መውጣት አልቻልንም ወይም የተወሰኑ የሀገሪቷ ክፍሎች ብቻ ነው በነፃነት መንቀሳቀስ የቻልነው እንደ ህብረ ብሔራዊ ድርጅት በሁሉም የሀገሪቷ ክፍል በነፃነት ተንቀሳቅሰን ህዝቡን ሞቢላይዝ አድርገን ማደራጀት አልቻልንም አደጋዎች ገጥመሆናል ጽፈት ቤት መክፈት አቅቶናል ይሄ አጭር ጊዜ ደግሞ ፋታ የሚሰጥ አይደለም በዚህ አጭር ጊዜ ውስጥ ይህንን ነገር ማምጣት አንችልም ያለው ሰላምን እጦትና አለመረጋጋቱም እንዳንንቀሳቀስ አድርጎናል ስለዚህ መንግስት ይሄን አሳይመንቱን እስኪሰራ ድረስ ትንሽ ጊዜ ይራዘምልን ብለው ከጄኒዩን ኮንሰርን ጥያቄ የሚያቀርቡም አካላቶች አሉ እና ማአት ሁሉም ኃይል ከራሱ ጥቅም ከራሱ ፍላጎት አንጻር እየተነሳ ግማሹ ምርጫው ይራዘም ግማሹ ምርጫው ቢራዘም ዱላ አነሳለው ብሎ ማስጠንቀቂያ የሚሰጥ አለ በላዩ ላይ ደግሞ እንግዲህ ቅድም ያነሳኸው እንደ ጀዋር አይነት በጣም ኮንትሮቨርሽል የሆነ አወዛጋቢ ግለሰብ እንደዚሁ አገሪቷ ውስጥ በቅርብ ጊዜ በተፈጸሙ እና ለብዙ ሰዎች ህይወት መጥፋት ምክንያት በሆኑ ክስተቶች ውስጥ በቀጥታ የሚሆን በተዘዋዋሪ እጁ እንዳለበት በአደባባይ የሚነገር ማስረጃዎች በየጊዜው የሚቀርቡበት ሰው መንግስት ይሄ ሰው ካለው ወጀብ ካለው አትንኩብን ከሚለው ሀይል ብዛት የተነሳ ያንን እንደ ፕሮቴክሽን ተወስዶ መንግስትም ሳይነካው ለፓርቲዎችን ተቀላቅሎ ምርጫው ላይ ይፋለማለው ብሎ ደግሞ ወደ ፍሮንት ላይን የመጣበትን ነገር እና ብዙ ውጥረቶች ዝም ብለህ ብትዘረዝር የቀጣዩን ምርጫ በጣም አስጨናቂ እንዲሆን የሚያደርጉት በርካታ ምክንያቶች ማንሳት ይቻላል እና እነዚህ ሁሉ ነገሮች በምን መንገድ ታርቀው ነው ወደ ተረጋጋይ ፖለቲካ ፉክክር ያለበት ምርጫ ውስጥ የሚመጣው የሚለው በጣም በጣም አሳሳቢ ነው። እና አንድ ቦታ ላይ አይደለም ችግር ያለው ልልህ ነው ገዢው ፓርቲ ጋር ችግር አለ አገር በማረጋጋት የበላይነትን በማስከበር ረገድ ሊጠቀምባቸው የሚችላቸውን ጊዜያቶች ሁሉ እያባከነ አሁን እዚህ ጫፍ ላይ ደርሰናል በእነዚህ አጭር ጊዜያቶች ውስጥ ምን አይነት ተአምር ሰርተው የህግ የበላይነትን ያስከብራሉ የሚለው አገር ያረጋጋሉ የሚለው ነገር ጥያቄ ውስጥ ነው የየራሳቸው የኢንተረስት ያላቸው የብሔር ድርጅቶች እንደዚሁ በምርጫው መራዘም እና በእለቱ መካሄድ ላይ ቁማር እየተጫወቱ እንደሆነ ታያለ ጄኒውን የሆነ አገርን ወደተሻለ የፖለቲካ ምዕራፍ የማሻገር ፍላጎት ሳይሆን በደንብ ከቅንነት የራቀ የፖለቲካ ትርፍ ስሌት ሲሰሩ ታያለህ እንደ አይነት ድርጅቶች ደግሞ አንዳንድ ፍለፊት የሚታዩ ችግሮችን ሁሉ ብዙ ጊዜ ሲጋፈጡ አታይም እና መንግስት ይሄ ይሄ ችግሮች ስላሉበት ባሉ ችግሮችም ውስጥ የምንችለውን አድርገን ተፎካካሪ መሆን እንችላለን ብለው ያሰቡ ይመስለኛል በተከፈተላቸው ስፔሶች ሁሉ እየሄዱ ሰው እያደራጁ ነው ሌላው መረሳት የሌለበት ነገር እና በጣም አንገብጋቢው ነገር ቁጥራቸው ቅድም እንዳልከው ወደ ሰባ ምናምን የሚጠጉ ድርጅቶች አብዛኛዎቹ ከውጭ ሀገር የገቡ ለረጅም ጊዜ በነበረው ሪፕሬሽን ምክንያት ተዳክመው የቆዩ እና ምርጫ ቦርድ ያስቀመጣቸውን ሪኳርመንቶች በአዲሱ ህግ መሰረት ማሟላት ሳይችሉ ተንጠልጥለው ላይሰንስም አላገኙም። በመንግስት በኩል የጀመሩት ውይይትም ገና ልባት አላገኘም እነዚህ ድርጅቶች እንግዲህ ወይ ተጣምረው እንኳን አንድ ድርጅት አቅም ይፈጥራሉ እንዳትል የግድ ለመጣመር ራሱ ባላማ በምን የምትግባባ የጋራ ራይ ያለ ድርጅት መሆን አለብህ አንዳንዶቹ ያንን መንገድ ጀምረው ታያለህ ግን እስቲል የእነሱም ጭቅጭቅ ገና ልባት አላገኘም እና እነዚህ ሁሉ ፈተናዎች የተደረደሩበት ነው ቀጣዩ ምርጫ እስከ ዛሬ ድረስ ኢትዮጵያ ውስጥ ከነበሩት ምርጫዎች በጣም አሳሳቢም ልብ አንጠልጣይም ምናልባትም ስጋቶችም አብረው ያንጃበቡበት ምርጫ ነው የሚሆነው እንግዲህ ምናልባት የቀለለውን ሴጣን ይሄ ሌሰሪቭል እንደ እንደመምረጥ አይነት ነገር መንግስትም ሁሉም አካላት አንድ ላይ ቁጭ ብለው ምርጫውን ማራዘሙ ነው ወይስ በለቱ ማካሄድ ነው ለሀገሪቷ የሚጠቅመው የትኛው ነው ሞር ሪስክ ያለው ብለው ያንን ሪስኩን በአግባቡ አሰስ አድርገው አጥንተው ሁለቱም ሪስክ አለው ግን ቀለል ያለውን አደጋ መጋፈጥ የሚሻል ይመስለኛል እንግዲህ በጣም አመሰግናለሁ ያሪዝ እንደው እናጠቃለሁና ተስፋና ስጋቶች ተደባልቀዋል በሀገር ጉዳይ ደግሞ ተስፋ አይቆረጥም እንደ ዜጋ እንደ ማህበረሰብም ከገባንበት ችግር ለመውጣት ሀሳብ አፍላቂዎች አሉን እኔ ብያምን አለው በቤትም ቦታ ላይ በተለይ ሳይለንት ማጆሪቱ አብዛኛው ሰው በሚያየው ነገር የሚበሳጭ ግን የሚፈልገው ነገር አለ በተለይ የዜግነት ፖለቲካን የሚፈልጉ የዜጎች ሙሉ መብት በዛ ይከበራል ብለው የሚያስቡ ሰዎች አሉ ድብልቅ ማንነት ያላቸው ህብር ማንነት ያላቸውም ሰዎች አሉ ከብሔር ከረጢት ውጪ ሰውን ኢትዮጵያዊነትን አስቀድመው መንቀሳቀስ የሚፈልጉ ኃይሎችም አሉ ድምፅ መስጠት የሚፈልጉ ግለሰቦችም ምሁራኖችም ማህበራትም አሉ በሌላ መኩል ደግሞ ቁጥር አስልተው ከምርጫው ጋር ይሄንን 300 ኦሮሚያ ላይ 178 ድምጽ የኢትዮጵያዎች ምክር ቤት ካለው 547 መቀመጫ 178ቱን እንጠቀልላለን ሲዳማም በዚህ መልኩ አፕሮች እናደረጋለን ህወት የፌዴራሊስት ኃይሎች ጋር ስትራቴጂካዊም ታክቲካል አሊያንስ ፈጥራለሁ ብላለች በዛሬ መገለጫዋም ይሄ ማለት እነ በቀለ ገረባ ሲዳማ ሄደው ያደረጉት ወይም ወላይታ ሄደው ያደረጉት ንግግር አለ አህዳዊነት እያቆጠቆጠ ነው ከመጠቅለላችን በፊት የደራልች ስታይሎች ይህንን ህገ መንግሥት መጠበቅ አለብን ብለዋል ስለዚህ ይፋ ባይሆንም ውስጣዊ ስምምነት አለ ማለት ነው ስለዚህ ይሄ ባለበት ሁኔታ ውስጥ ሌላው ዜጋ እጁን አጣጥፎ መቀበጥ አለበት ወይ ፖለቲካ ኮረንቲ ነው ባልን ቁጥር ከፖለቲካ በራቅን ቁጥር ከኛ በእውቀትም በብቃትም በጭካንም የላቁ ሰዎች የጎደላቸው ሰዎች ጊዜያዊ ጥቅም ብቻ ስልተው የሚንቀሳቀሱ ኃይሎች እጅ አገሪቷ ተወድቃለች ስለዚህ ምርጫው የማይቀር ከሆነ እንደ ግለሰቦችም ምሁራንም ሲቪክ ማህበራትም የሙያ ማህበራትም ፖለቲከኞችም ምን ማድረግ አለባቸው አይቀሬ ከሆነ ይሄ ከባድ ጥያቄ ነው ወንድም አገኝ እንዲሁ ዝም የራሴን ምልከታ እንዲሁም ምናልባት አደጋውን ሊያቀል ይችላል ብዬ ብየማስባቸው ነገሮች መወርወር ይችላለሁ እኔ የፓርቲዎች ይሄን ያህል ወንበር በዚህን ያህል መንገድ እንደዚህ አድርገን ይሄን ያህል ቁጥር እናገኛለን ብለው ከወዲሁ ማሰባቸው ክፋት አደለ በመጀመሪያ ደረጃ ውድድሩ ስትገባ ይሄን አሸንፋለሁ በዚህ ደረጃ አሸንፋለሁ ብለህ አስበህ ነው የምትገባው በዛው ልክ ነው የምትወዳደረው እና እሱ አደለም ክፋት የሚሆነው መጥፎ የሚሆነው ያንን የተመኘውን ቦታ ለማግኘት የምትጠቀመው ስልት ነው ምን አይነት መንገድ ነው የምጠቀመው የሚለው ነው እና የክልሎችን ሌሎች አካላቶች እንዳይወዳደሩ በአካባቢያቸው ላይ ሀሳባቸውን እንዳይሸጡ ህዝብን ሪች እንዳያደረጉ ነፃ ውድድር እንዳይኖር መንገዱን ቆላልፈህ ዘግተህ እኔ ይሄን ያህል አመጣለው ስትል ሁለት ነገር ነው የምታደርገው አንደኛ ህዝቡን የምርጫ የመምረጥ መብቱን ታሳጠዋለህ ምርጫውን ታጠብበታለህ ራስን ብቻ ተመራጭ አድርገ የምታቀርብበት ይሄ በፊት ገዢዎቹ ያደርጉት የነበረውን በህወሀት የሚመራው ኢህአዲግ ያደርግ የነበረውን ነገር ዛሬ በየአካባቢው ያሉ ትናንሽ ቡድኖች ድርጅቶች ያንን የሚተኩ እና አይነት ስራ ውስጥ የሚገቡ ከሆነ እና በዛ መንገድ የጄ ነው ስልጣን ደግሞ በዚህ ደረጃ ማገኘው ብለህ ከወዲሁ የምትፎክር ከሆነ እሱ በጣም በጣም አደገኛ አካሄድ ነው መነሻህም ምኞትን የምታሳካበት መንገድ ህገወጥ ስለሆነ እንደዛ ተመኝተ ባይሳካልህ እንኳን ቅድም ባይሆን ያልከው ባይሳካልህ እንኳን ሌላ ህገወጥ ነገር ውስጥ ትገባለህ ስለዚህ መመኘቱ አይደለም ጥሩ ራስን ለነፃ ውድድር ህግ ለማክበር የሌሎችን የመመረጥም የመምረጥም በነፃነት ምርጫው ላይ የመሳተፍ መብት አንተ ባለህ መብት እኩል ደረጃ እንዲከበርላቸው ህግ እንዲከበር መንገዱን ካላመቻቸህ አደጋ አለው የሄድክበት መንገድ ህገወጥ ነው የሚሆነው ብታሸንፍም ህገወጥ ሆነህ ነው የምስቀጥለው ብትሸንፍም ደግሞ በህገወጥ መንገድ ነው እንደገና ሌላ ሬዚስታንስ ሌላ ችግር የምትፈጥረው ስለዚህ ከዛ ፓርቲዎች ራሳቸውን አውጥተው አገሪቷ የምርጫ ህጉ ያስቀመጠውን የመወዳደሪያ ደንቦች ስርዓቶች የሀገሪቷን ህገመንግስት መንግስት ባከበረ መንገድ አንድ ፓርቲ ይሄን ተመኝቻለሁ ብሎ ስርዓት አክብሮ ህግ አክብሮ በነፃነት ማንንም ሳይገፋ ተወዳድሮ ያን የተመኘውን ቢያገኝ ምንም ክፋት የለውም ምንም የጣሰው የህግ ስርዓት የለም ምንም የጣሰው የህግ የለም ማዕቀፍ ስለዚህ መመኘቱ በራሱ ችግር አይደለም ቢያጣም ባገኘው ልክ በህጋዊ መንገድ ይቀጥላል ስለዚህ እሱ አይደለም ትልቁ ችግር ልልህ ነው ትልቁ ነገር ግን እኔ ይሄ ምርጫ እና በምርጫው ዙሪያ ያሉት ነገሮች የገዢው ፓርቲ የተቃዋሚዎች እና የምርጫ ቦርድ የሶስት አካላቶች ጉዳይ አይደለም የእነሱ ብቻ ጉዳይ አይደለም። ቅድም ያልከው ይሄ ሳይለንት ማጆሪቲ የምትለው ህዝብ ቤቱ ቢቀመጥም በፓርቲነት ባይደራጅም ወየገዢ ፓርቲ አካል ባይሆንም ዋናው መራጩ የስልጣን ባለቤት የኢትዮጵያ ህዝብ ነው ካልክ ያ ህዝብ ድምፁን በካርድ ስለሚሰጥ የዛ ህዝብ ዝምታ እንደ ሊናቅ ምንም ቮካል ስላልሆነ የሚለፈልፉትም የሚናገሩትን መድረኩን የያዙት ይሄ ኤሊቱ ፓርቲዎች ስለሆኑ ሁሉን ነገር የአገሪቷን ጉዳይ ሁሉ የእነሱ ጉዳይ ብቻ አድርጎ መወሰድ የለበትም ስለዚህ ለእኔ እንደ መፍትሄ አድርጌ የማስበው ከምርጫው በፊት እነ ዶክተር አብይ እየገፉት ያሉት ምናልባትም ለምን እንደፈሩት ራሱ ለእኔ ግልጽ አይደለም ከመጀመሪያው ጀምሮ ይሄ ለውጥ ከመጣበት ጊዜ ጀምሮ የምንወተውተውን ነገር አሁንም እኔ ወተውታለሁ? አገራዊ እርቅ የአገራዊ ጉባኤ ያ ደግሞ ፓርቲዎችን እና ገዥውን ፓርቲ ብቻ ሳይሆን ሁሉንም ባለ ድርሻ አካላት የሃይማኖት ተቋማት የሲቪክ ማህበራት እነዚህ የሙያ ማህበራትን በማናያቸው አደረጃጀት ያሉ የተደራጁ አካላትን ጭምር ያቀፈ አገራዊ ጉባኤ አካሂዶ በዛ ጉባኤ ውስጥ የሆነ የጋራ ኮንሰንሰስ ላይ መድረስ ምርጫውን በዚህ መንገድ ኢቭን ምርጫው በለቱ ይካሄድ ወይ ይራዘም በሀገር ላይ ምን አደጋ ያመጣል ብናራዝመው ምንድን ናቸው ያሉት ተግዳራቶች በለቱ ብናደርገው ምንድን ነው ያሉት ተግዳራቶች እነዛን ሁሉ ያጠና ግን ደግሞ መጨረሻ ሁሉም ፓርቲዎችም ጭምር ሀሳባቸውን ሰጥተው የሚገዙበት እና የሚስማሙበት አንድ ትልቅ ሀገራዊ የመግባቢያ መድረክ ያስፈልጋል ለዛ አንድ ጥሩ ምሳሌ የምንፈልጋት ኢትዮጵያ የሚል ይሄ ሴናሪዮ ሲሆን ምናምን ጥሩ ኢኒቲቭ በጣም በጣም ጥሩ ሞዴል ጥሩ ኢኒቲቭ በድርጅ በግለሰብ በተወሰኑ ተነሳሽነት ባላቸው ሰዎች ነው ያ ሞዴል እንትን የተሰራው በፍጹም ይቀራረባሉ ማይባሉ በአደባባይ ሲናገሩ እነዚህ ሰዎች በቃ እንደው መሳሪያ ያገኙ ምናምን ተብለው በጣም እንደ ጠላት የሚተያዩ የሚመስሉ የተቃረነ ሀሳብ ያላቸው የፖለቲካ መሪዎች ተአምር ያሳዩት ተግባብተው ምን ብለው ስለዚህ ያንን ሞዴል መንግስት ባይ እንደ ፕሮጀክት ወስዶት አገራዊ ቅርጽ ማስያዝ ያስፈልጋል ዝም ብሎ በአንድ ወይም በአንድ ቡድን ኢኒሽቲቭ የተሞከረውን ነገር ወደ አገራዊ ቅርጽ ወስዶ እዛ ላይ ፓርቲዎች ናቸው የተወከሉት እና አንዳንድ አክቲቪስቶች ሌሎች የማህበረሰብ ባለድርሻ አካላትን ሁሉ ባቀፈ መንገድ ያ ሞዴል አገራዊ ቅርጽ ይዞ ብሔራዊ ቅርጽ ይዞ ከምርጫው በፊት እንደዛ አይነት ልክ እዛ ላይ ያሉ ሰዎች በተግባቡበት እርከን በዛ ደረጃ ሊግባባ የሚችል ብሔራዊ የመግባቢያ መድረክ ማምጣት ከተቻለ አሁን ያለው የፖለቲካ ውጥረት ይተነፍሳል እዛ መድረክ ላይ ህዋትንም ጨምሮ ማለት ነው እና ማንኛውንም አንድም ባለድርሻ አካል ሳይቀር እነዚህ ለስልጣን የሚወዳደሩትን ፓርቲዎች ብቻ ሳይሆን ሌላውንም የህብረተሰቡ ክፍል ዩኒቨርስቲዎችን የትምህርት ተቋማቶችን ተማሪዎችን ሁሉንም ማህበረሰብ የሚወክል አይነት ሞዴል ወስዶ ያንን በብሔራዊ ደረጃ ከተሰራበት ብዙ ጊዜ የሚወስድ አይመስለኝም ከዛ መድረክ የሚወጣው መግባባት አሁን ያለውን ውጥረት ያረግበዋል በምርጫው ሂደት ላይ እስከ ምርጫው ድረስ እንዴት እንቆይ ምርጫው በምን ጊዜ እና በምን ሁኔታ ውስጥ ይካሄድ ምን እናርግ ለሚሉት ነገሮች ሁሉ የጋራ የመግባቢያ ሀሳብ ማምጣት ይቻላል ያኔ ሌላ መልክ የሚይዝ ይመስለኛል አሁን ሁሉም በየራሱ ፍላጎት በየመስኮቱ በየአዳራሹ ይወጣ መግለጫ ይሰጣል ያስፈራራል ብታራዝሙ በለቱ ብታካሄዱ ወየውላችሁ የሚለው በስቷል ያንን ሁሉ ሀይል አንድ ጠረንቤዛ ዙሪያ ላይ አስቀምጠህ አደጋውን ጥቅሙን በደንብ ባየ መንገድ ቢሰራ አይ እድል አለን በአይነኛውንም በዚች ባለችው አጭር ጊዜ ውስጥ ካለበለዚያ ገዢው ፓርቲ ብቻ በራሴ ምክንያት በራሱ ንትን ተነስቼ ለወስን ቢል ወይ ተቃዋሚዎች በሚያፈጥሩት ፕሬር የትኛውን ተቃዋሚ ሰምተህ የትኛውን ነው እንትን የምታደረገው የተወሰኑ ተቃዋሚዎች እንዳይራዘም ብለዋል ይራዘምልን ያለዋሉ ማንን ሰምተህ ማንን ነው የምትትወው መመዘኛ ምንድን ነው እነሱስ ብቻ ናቸው ወይ የአገሪቷ ውስጥ ምርጫ ይራዘምልን ወይ በለቱ ይካሄድ ብሎ የመወሰን ስልጣን ያላቸው ስለዚህ ህዝቡ ተወከለ ሊያስብል የሚችል አይነት ሪፕሬዘንቴሽን ያለው ብሔራዊ የመግባቢያ መድረክ ያስፈልጋል በጣም ዘግይቷል ግን አሁንም ይቻላል ገዢው ፓርቲ ይሄንን ከፈለገው ዝም ብሎ ገና ካሁኑ የነ ዶክተር አብይ እንድንድ ያሉ ነገሮችን ሁሉ ወደ ጎን ገፍተው የምርጫ ካምፔን የሚመስሉ ነገሮች ውስጥ ገብተዋል ለእኔ ግን ማስመሰል ነው የሚሆነው ምክንያቱም ባልተረጋጋ ሀገር ዜጎች ልጆች ትምህርት ቤት ሄደው አስከሬ ናቸው ለቤተሰብ በሚመለስበት ሀገር ወተህ እኔ በብልጽግና አሻግራችኋለሁ ብሎ የምርጫ ካምፔን መጀመር በጣም ከልክ ያለፈ እንትን ነው የሚሆነው እና መሬት ላይ ያለውን ሁኔታ አያሳይም የገዢ ፓርቲ ትንሽ የመመጻደቅ የሚመስል አይነት ካምፔን እንትን አደለብና እና ትንሽ ወረድ ማለት እና መሬት ላይ ያለውን ሁኔታ በደንብ ሊያዩት የሚገባ ይመስለኛል በጣም አመሰግናለው ከምርጫ ጋር ያለውን እንግዲህ ብዙ ጥያቄ የሚያስነሱ ነገሮች አሉ ውይይቶቹ በተደጋጋሚ የምንቀጥልበት ነው የሚሆነው ይሄ ብሔራዊ መግባባቱ በተለይ ጽንፍና ጽንፍ የረገጡ ሀይሎች በጋራ ድምፅ እንዲሰጣቸው ወደ ህዝቡ የሚወርዱበት ነው የፖለቲካ መህዳሩ ሲሰፋ እነዛ ነገሮች ጠበው ሰላማዊ ህጋዊ ስልጡን በሆነ መንገድ ሀሳቦች የሚስተናገዱበት እንዲሆኑ አሁን ያልከውን ወደፊት ምናያት ኢትዮጵያ በሚል አምሳ ተነሳሽ ሀገር ወዳደ ግለሰቦች በተለይ የጀመሩት እንቅስቃሴ ገፍቶ የፖለቲካ ድርጅቶችንም ገዥውን ኃይል ወደ አንድ መድረክ በማምጣት ከምርጫው በፊት የጋራ ስምምነቶች ለዛ ተገዢ የመሆን ራስን የማሳመንም ለደጋፊዎች የመንገድንም ነገር ይቃል ስጋት መጣል የለበት ብዙ ጊዜ ምርጫ ሲባል የሚመጣብን ስጋት አለ በአይናችን ነገር ያ ነገር ተመልሱ እንዳይመጣ ምናልባት ሙሉ በሙሉ ከችግር ነጻ ባይሆንም በተወሰነ መልኩ የነትን የሚያሳች መታየት አለባቸው ነው እስማም አለው እንደው በእኔ በኩል ጥያቄ ጨርሻለው ሌላ ጊዜ ደግሞ በሌሎች ጋር የተያዙ ጉዳዮች አክልበትና ውይታችንን አጠቃል አመሰግናለሁ ወንድም አገኘው አብዛኛውን ነገር በደንብ ገልጸነዋል ብዙ የሚጨምረው ነገር የለም ግን እኔ ለፖለቲካ ፓርቲዎች ለገዢ ፓርቲ ያንን ሀሳብ ረ አቅርበናል ግን ሌላው ቅድም ያልከው ይሄ ሌላው የህብረተሰብ ክፍል በተለየ ሲቪክ ማህበራት የሙያ ማህበራት ይሄ ምርጫ ጥቅሞቻቸውን አገራዊ ጉዳዮች ጭምር የሚወሰኑበት ወሳኝ ምዕራፍ ስለሆነ የጨዋታው ዳር ተመልካች ሆነው መቀመጥ የለባቸውም አሁን እንደ ሲቪክ ማህበራት ምርጫ መታዘብ ብቻ አይደለም ሮላቸው የፖለቲካ ፓርቲዎች ላይ የሀሳብ የሚፈልጓቸው መልካም የሚሏቸው ሀሳቦችን ጫና ማሳደር ፓርቲዎችን ጠርቶ በአጀንዳዎች ዙሪያ ማፋጠጥ ማወያየት ማህበረሰቡን ማንቃት ያስፈልጋል እና እኔ እንደውም በዚህ አጋጣሚ ለሲቪክ ማህበራትም ይሁን ለሚዲያዎች አሁን ዩኒቨርሲቲዎች አካባቢ ትልቅ ቁጥረት አለ በየ ተማሪዎች ወደ ፊዚካል ቫዮለንስ ወደ አካላዊ ግጭት ገብተው እስከ መገዳደል ምን እየደረሱ አንዳንዶቹም ዩኒቨርሲቲዎች ትምህርት አቁመዋል እና ይሄ የፖለቲካ ውይይት ዩኒቨርሲቲዎች አካባቢ የሰለጠነ የውይይት ባህል ሁሉ የጠፋበት ሁኔታ ውስጥ ነው ያለው በተማሪዎች መካከል ስለዚህ ለምን ውይይቶችን በዩኒቨርሲቲዎች ደረጃ አይጀመርም? ከዩኒቨርሲቲዎች ውስጥ ዲቤቶች የውይይት መድረኮች ፓርቲዎች እነዚህ በተማሪዎች ጀርባ ሆነው ተማሪዎችን በቡድን እያፋለሙ ያሉ ድርጅቶች የፖለቲካ መሪዎች ምናምን ሳይቀሩ ከነ ሀሳቦቻቸው በየዩኒቨርሲቲ ውስጥ አገሪቷ ውስጥ ወደ ስንት ዩኒቨርሲቲዎች ነው ያሉት ሁሉም ዩኒቨርሲቲዎች ውስጥ በሳምንት አንድ ጊዜ የፖለቲካ ዲቤት ምሁራኖች የሚሳተፉበት ሀሳቦች የሚቀርቡበት እና ግን ታርጌት ያደረገው ተማሪዎችን ቢሆን እና በዛ ደረጃ እንኳን አልጀመርንም አሁን ያሉ ዲቤቶች አልተጀመሩም ግን ዲቤቶቹ በዩኒቨርሲቲዎች ውስጥ ራሱ ቢጀመሩ ይሄ ለግጭት ያቆበቆበው ተማሪ የሚጋጭበት አዘይንድ ምንም ምንትን እንደሌለ ይረዳል እና እዛው ቁጭ ብሎ ሆድ ውስጥ ያለውን ነገር እንዲተነፍስ እንዲያወጣ መነጋገር ዲቤት ማድረግ መወያየት መተንፈስ የታመቀውን በጥላቻ ይሁን በተሳሳተ ምልከታ የሚሆን የታመቀውን እንትንህን ያስተነፍሰዋል እኔ ዩኒቨርሲቲዎቹን ከመዝጋት ይልቅ ባሉት ጊዜያቶች ውስጥ ተማሪዎቹ እዛው እያሉ እንደውም የፖለቲካ የውይይት መድረኮች ዩኒቨርሲቲዎቹ ኢኒሽቲቭ እየወሰዱ እያዘጋጁ ስቲኑና ከተማሪዎቹ ጀርባ ሆናችሁ እንትን የምታደረጉ ሀይሎች ኑና እስቲ ራሳችሁን ቻሌንጅ ተደረጉ ከተማሪው ጋር ተወያዩ እጅ ከውይይቱ በኋላ እጅ ለእጅ ተጨባብጣችሁ ለተማሪዎቹ ምሳሌ ሁኑ እያሉ ሁሉም ዩኒቨርሲቲዎች ዲቤቶች ቢያዘጋጁ በዩኒቨርሲቲዎች አካባቢ የሚታየውን ቴንሽን በተወሰነ ደረጃ መቀነስ የሚቻል ይመስለኛል። ከዛ ውጭ ግን ሁሉም የህብረተሰብ አካል የድርሻውን የመልካም ዜጋ የጉድ ሲቲዝን ድርሻውን መወጣት ከቻለ ምናልባት እነዚህን የተጋረጡ አደጋዎች ያለ ብዙ ኮስት ልናልፈው የምንችል ይመስለኝ በጣም አመሰግናለው የአሬድ ማርያም ስብስብ ለሰማይ መብቶች በኢትዮጵያ ዋና ዳይሬክተር ከምርጫ ጋር ያደረግነውን ቆይታ አጠቃለናል እንግዲህ ተመሳሳይ ዝግጅቶች በሌሎችም ፕሮግራሞች ለማካተት እንሞክራለን ለዛሬው ከዝግጅታችን ጋር ስለነበራቸው ቆይታ ምስጋናችን ከልብ ነው ከሌሎች ዝግጅቶቻችን ጋር መልካም ቆይታ ሰላም